ጤና ይስጥልን የተወደዳችሁ የሀገሬ ቴሌቪዥን ተከታታዮች፣ እንደምን ሰነበታችሁ? ሳምንታዊው ሀገሬ ቢዝነስ የተለያዩ ጉዳዮችን ይዞ እንደተለመደው ሁሉ ዛሬም ወደ እናንተ የሚደርስበት ሰዓት ላይ ደርሰናል። እሱ ባለው ጋሻው ዝግጅቱን እመራለሁ። የተለያዩ መሰናዶችንም ይዘናል። አብራችሁን ቆዩ። ተመልሰናል። የተወደዳችሁ ተመልካቾቻችን፣ የህዝብ ተወካዮች ምክር ቤት ባካሄደው 36ኛ መደበኛ ስብሰባው የተገኙት ጠቅላይ ሚኒስትር አብይ አህመድ በተለያዩ ጉዳዮች ዙሪያ ከምክር ቤቱ አባላት ለቀረቡላቸው ጥያቄዎች መልስ ሰጥተዋል። ከነዚህ ጥያቄዎች መካከልም ኢኮኖሚውን የሚመለከቱ በርከት ያሉ ጥያቄዎች ተነስተው ነበር። ለእነዚህም ምላሽ ሰጥተዋል ማለት ነው ጠቅላይ ሚኒስትሩ። ከተነሱ ጉዳዮች መካከል የተወሰኑትን እስኪ እናነሳሳ። በተለይም እንግዲህ እንደ ሀገር ገቢ መሰብሰብ በጣም ትልቁ የመንግስት ስራ ነው። በዚህ አንጻር እንግዲህ ከአጠቃላይ የሀገር ውስጥ ምርቱ እስከ 7% ብቻ ነው እንደ ገቢ ለመንግስት እየገባ ያለው የሚል ነገር አንስተዋል ጠቅላይ ሚኒስትሩ። ወደ 10% ማሳደግም የመንግስት የቀጣይ ዓመታት ስራ መሆኑን ነው ያነሱት። የጎረቤት ሀገራትንም በማነጻጸሪያነት አቅርበዋል። ከ10% በላይ እየሰበሰቡ ያሉ ሀገራት መኖራቸውንም በማንሳት ማለት ነው። የግብር ስወራ አሁንም ቢሆን ለመንግስት ከባድ ፈተና የሆነ ጉዳይ ስለመሆኑም ጠቅላይ ሚኒስትሩ በንግግራቸው አንስተዋል። በኤክስፖርት ምርት ረገድም ደግሞ የተሻሻሉ ነገሮች እንዳሉ፣ ነገር ግን አሁንም በቂ አለመሆኑን አንስተዋል ጠቅላይ ሚኒስትሩ በንግግራቸው። በተለይም የግብርና ምርቶች ላይ እየተካሄዱ ያሉ ስራዎች ተስፋ ሰጪ ናቸው፣ ይሁንና አሁንም መስራት ይጠበቅብናል የሚል ነገር አንስተዋል። የዋጋ ንረቱ ደግሞ በተያዘው ዓመት ከ30% ወደ 23% ወርዷል የሚል ነገር ጠቅላይ ሚኒስትሩ አንስተዋል። የተለያዩ ጉዳዮችን አንስተዋል። በሌሎች ፕሮግራሞቻችን የምንመለስበት ይሆናል። ዛሬ ግን አንድ ሰፋ ያለ ጉዳይን የምንመለከትበት መሰናዶ አዘጋጅተናል። በተለይም ኢትዮጵያ ከአፍሪካ ሀገራት መካከል ቡናን በማምረት ቀዳሚዋ እንደሆነች ይነገራል። ቡና የተገኘውም እዚሁ ኢትዮጵያ ውስጥ ከፋ አካባቢ ነው በሚል በስፋት የሚነገር ጉዳይ ነው። በከተማችን አዲስ አበባ እንዲሁም በተለያዩ የኢትዮጵያ አካባቢዎች ደግሞ አሁን የጀበና ቡና በተለያየ አይነት መንገድ በስፋት እየተሸጠ እንደሆነ የምንመለከተው ጉዳይ ነው። ባልደረቦቻችንም እንግዲህ ወደ አንድ ስፍራ አቅንተው ስለዚህ ስለ ቡና ቢዝነስ የተለያዩ መረጃዎችን ሊያደርሱን ሊያስቀኝን ተዘጋጅተዋል። ባልደረቦቻችን ትንግርት ሙሉጌታና ይስሐቅ አበበ ናቸው። እንግዲህ ከተማችን ውስጥ ወደሚገኝ አንድ የጀበና ቡና ወደሚሸጥበት ቦታ አቅንተው ተከታዩን ዝግጅት ያዘጋጁልን፣ እሱን ተከታትለን ዳግም እንገናኛለን። አብራችሁን ቆዩ። ወይ ሰላም ነው? አሪፍ ነው በጣም በጣም ቡና ነው ተወስለው ሚዲየም ሮስት በአንተ ተማምኜ ነው ያመጣው። ደግ እንግዲህ ምን ጭቀት አስመሳልኛል። በእጃችን ስራ በጣም አሪፍ ነው። የኮፊ ሾፖቻችን በየከተማው በየሎኬሽኑ እየዘመኑ እየመጡ ነው። ስራውም ደግሞ አሪፍ ነው። ለጾም ጠይቃለሁ እያሰብኩ ነበር። እዚህ ከአሁን ሰሞኑን እዚህ የጀበና ቡና በያው ከፈት የነበረው አሁን ዘመናዊ እየመሰለ በሀገርም በአካባቢ በደንብ እየሰፋ እየመጣ ያለው እና ምንድን ነው ሚስጥሩ? አትራፊ ነው እንዴ? አትራፊም ነው አትራፊም አይደለም። ምክንያቱም ኮፊ ሾፕ አሁን የጀበና ቡና የነበሩት ራሳቸውን መቀየር ሲፈልጉ ኮፊ ሀውስ የሆነ ቦታ ላይ ስትሄድ በሆነ አሁን ላይ ድሮ የተለያዩ ኮፊ ሾፖችን ፍለጋ ረጅም ርቀት ይሄድ ነበር። አሁን በየቦታው አለ። ያ አንድ ኮምፒቲሽን ነው። ስለዚህ ኮምፒቲሽኑን ስታሸንፍ ነው ኮፊ ሾፕ ደግሞ አትራፊ የምትሆነው። አንድ የሱ ፓርት አለ። ሁለተኛ ነገር ደግሞ ኮፊ ሾፕ ለመክፈት ሃይ፣ ሚዲየም እና ሎው የሚባሉ ሎኬሽኖች አሉት። እነዚህን ሎኬሽኖች አጥንተን ስንከፍት ያው አትራፊ እንሆናለን ማለት ነው። አትራፊ የማንሆንበት ትልቁ ምክንያት ደግሞ ሎኬሽናችን ነው። ግን ሎ ሎኬሽን እንዳትከፍች። ሎ ሎኬሽን ማለት የሆነ ሰፈር ውስጥ ማለት ምሳሌ አራተኛ ፎቅ ላይ ብትከፍት ቡና ላይ እሱ አንድ ሎ ሎኬሽን ነው። ቦሌ ምሳሌ ሃይ ሎኬሽን ቦሌ ላይ ሆነ አራተኛ ፎቅ ላይ ኮፍሾፕ ብትከፍተውም እንደ ሎ ሎኬሽን ነው የሚያዘው። ለምን እዛ ላይ ወጥቶ ቡና የመጠጣት እንትናችን በጣም የወረደ ስለሆነ ያ ሎ ሎኬሽን ነው። ግራውንድ ላይ ሆኖ ደግሞ የሚታይና ግልጽ ቦታ ከሆነ እሱ ሃይ ሎኬሽን ነው ማለት ነው። ነገሩ ብዙ ጊዜ ቢዝነስ እኮ የሚያማክሩ ምናምን ነገር ሲሉት ግን ከዛ ብቻ ሳይሆን ከዛ በፊት ቡና ነው ከዛ በፊት ቡና ነው ነቅቼ ልስማችሁ ነው ላስመጣላችሁ። እሺ ነቅቼ አቋረጥኩ እና የብዙ ጊዜው ምን ይባላል ሰው የቢዝነስ አማካሪዎች ምን ይላሉ? በቃ ምንም ቢዝነስ ክፈት ምንም አይነት ስራ
ቦታ መሰረታዊ ነገር ነው ይባላልና ቡና ላይ መሰረታዊ ነው ማለት ቡና ከመሰረታዊነቱም በላይ እንደውም ምን ይባላል መሰለ በአንድ ኮፊ ሾፕ ስራ ውስጥ 50% ትርፉ ሃይ ሎኬሽን 50% ነው ማለት ቡና ጥሩ ልታቀርብ ስላለ ምናምን እሱ ሌላ ጉዳይ ነው ግን 50% ትርፉን የሚወስድልህ ሎኬሽን ነው አዎ በጣም ወሳኝ ነው ሃይ ሎኬሽን ላይ ወሳኝ ነው ሚዲየም ሎኬሽን ከሆነ ቡና ምን አለ ዛሬ ቡና በጣም የሚያነቀው እዩ እኔ በጣም ደስ ይላልሽ እኔ ነገር የተለመደው ያ ጀመረ ቡና ደስ ይላል ሌላ ምን አለ ጀምራ ቡናዎች ማሽኑ ኮፊ አለ እዚህ ቤት ደግሞ መካካ ኮፊ ይባላል በቅርብ ቀን የመጣ ኮፊ ሃውስ ነው ከዝንጅብል ጋር ቡናዎችን ይሰራሉ ኖርማል ቡና ቡና ከዝንጅብል ጋር አዎ ከዝንጅብል ጋር በነገራችን ላይ ምንድነው ስሙ ጋር ይባላል ሱ ካሸሪ ይባላል ቃላው አይነታል የተለያየ ሻይ አለ ሻዮች ራሱኛ ጋር ያልተለመዱ ብዙ ነገሮች አሉ አንደኛ በነገር ላይ ስለ ቡና ካነሳ ቡናን በብዙ አይነት ፍሌቨሮች መስራት ይችላል ከነ ከሩን ይመጣል ቡና ካበጭ ስለደስላል አያ ያሉት ነበር አሁን ይጋባጅ ነኝ ቡና ካብስካይ ነው ምን እንጠጣለን እሺ ያሰሪ ነበር ይሄን ብቻ መሆኑ አይደለም በነገር ላይ ስኳር ሰዎች እንዳይጠቀሙ የተደረገ ነገር ነው ምክንያቱም አንድ ቺን ትጎርሻለሽ ቡናሽን ጠጫለሽ ስኳር አለ ስኳር አለ ከፈለግን ስኳር ማረሽ አለ እሺ ይሄን ቡና ነው ይሄ ጅማ የጅማ ዋን ነው ስለዚህ ያለ ስኳር ነው የምትጠጣው ወይስ አሁን ያለ ስኳር እኔ አሁን ያለ ስኳር ነው የምጠጣው ለምን ቴምር አለኝ አይ እኔ ገና ነኝ ለስኳር ነው ለዛ ነው እኔ መላጣዬ ነው እድሜ ሄዷል ብለህ ማለት እሺ እድሜ ብቻ ነው ብለህ ነው እድሜ ብቻ ነው ብለህ ነው የስኳሩ ምን ይታወቅ የጤናም ጉዳይ ነው የጤናም ጉዳይ እና አይታወቅም በጣም ደስ ይላል ማዛው ራሱ ያስታውቃል አንዳንድ ቡና በሽታ ያስታውቃል ይባላል ማለት ነው። አዎ ቡናዎች የተለያዩ ቡናዎች አሉ። ምሳሌ ቡና ብዙ ቡናዎች በካፒንግ የሚባሉ የቡና ባለሙያዎች አሉ። እነዚህ ካፒንግ ተምረው የቡና ሮስት ላይ የሚሰሩ በደንብ ሙያው ላይ በደንብ ያሉ ቡናውን በሽታ መጀመሪያ ይለዩታል ከዛ በኋላ የሮስቲንግ ፕሮሰሱ አለ እሱ ሆኖ ልክ ተጠቃሚው ጋር ሲመጣ ቡናችን አሪፍ ይሆናል ነገር ግን እኛ ሀገር ላይ በጣም በርካታ ኮፊ ሾፖች ላይ ስለዞር ቡናው በትክክለኛ አይነት ነገር አይቆላ የማይቆላበት ምሳሌ አንድ የጅማ ቡና ፍሩቲ ፍሌቨር ነው ጣሙ ቡናው በራሱ ፍሩት ፍሌቨር ሆኖ ነው የሚመጣው ቡናው ያም ቡና ፍሩት ፍሌቨር ቡና ኮፊ ሾፖች ላይ ሄጅ ላገኘው ወይንም ደግሞ አሁን የሚከፈቱት ምን ላቸው ኮፊ ሾፖች ላይ ፈደን እናገኘው ብንል አናገኘው ለምን እንደው ቡናው በራሱ ሮስት ተደርጎ ሲመጣልን የተቃጠለ ነው ዳርክ ሊሆን ይችላል ዳርክ ፕላስ የሚያዘዋል ያ አንድ ከቢዝነስ አንፃር ምን አለ መሰለ እንግዶቹ ቡናችን ማኪያታችን በጣም ጥቁር ነው በጣም ጥቁር ይለን ይሁንልን ብለው ካሉ የኮፊ ሃውሱ ባለቤት ስለ ቡናው ብዙ ላይ ጨነቅ ይችላል ምናልባት የሚጨነቀው አንድም ለቢዝነሱ ነው አትራፊ ነው ማሞን ይፈልጋው ገብቷል ስለዚህ ምንድነው የሚያስደርገው ለከስተመሮቹ ጥቁር ቡና እንዲቀርብላቸው ዳርክ ቡና ብሎ ሮስት ያስደርጋል ማለት ነው ጥቁር ራሱ ማለት ነው አፍላው መራረስ ቆንጆ ቡና ነው ማለት እንችላለን የሚመር ነገር ቆንጆ ነገር እኮ አይደለም የሚመር ነገር ከተቃጠለ እንላለን አረ ለለም ብለን ምሳሌ ልክ ቡና እንጠጣና ከካፋችን ላይ ስና ይሄ ከባድ ቡና ነው ወይ ኦፍራም ቡና ነው እንላለን እሱ የሮስት ሲስተሙ ነው ምሳሌ ፍሌቨር ቡናዎች ማለት የቡናውን ፍሌቨር ትክክለኛ ጣዕም ለማግኘት እንዳልኩ ቀደም እንዳልኩ ሮስት ወሳኝ ነገር ነው ምሳሌ አረቢካ ቡና ይባላል አበዛ አረቢካ ቡናውን በጣም ማዛው አሪፍ የሆነ የብሉቤሪ አይነት ፍሩት የሆነ ግን የብሉቤሪ አይነት ቃና ያለው ቡና ነው ስለዚህ ባባሽ እሺ ቡና ፍሩት ፍሌቨሩን እና ይሄ ብሉቤሪ የሚባለውን ቃናውን የቡናውን ቃና ለማምጣት ግዴታ ላይት ሮስት መጠቀም አለብን ላይት ሮስት ሆኖ ልክ ቡናው ፍሩት ፍሌቨር ነው ታብለ ቡና አለ የጅማ ቡና አለ እሺ ባባሽ ቡናችን የኢኮኖሚ ዋልታችን ይላል አዎ ቡና አሳ አይቲ ካልተሳትኩ ያለም 17 በመቶ እንታቀርበው ኢትዮጵያ ነች አይደል ያለም 17 በመቶ ቡና እንታቀርበው በጣም ካልተሳትኩ ኢንፎርሜሽኑ ወደ 418000 ቶን ቡና በአመት እንታቀርበው ሀገር ነች ግን በቡናችን ቡና የምናቀርበው ነው ያከለ ግን ቡናን ባለመስራት ደግሞ በጣም ገና ነው በጣም
ምክንያቱም ላልኩ አንደኛ የሰው የባህላዊ አጠቃቀም የቡና አጠቃቀም ልማዳችን ምሳሌ አንድ ነገር ልንገር የጀመና ቡና ካፌን የሚባል ነገር ታቃለ የቡና ካፌን አነቃቂ ንጥረ ነገር ማለት ነው በአንድ ኤስፕሬሶ ውስጥ ከ29 እስከ 100 ሚሊ ግራም ድረስ ካፌን አለው ተብሎ ይታሰባል በአንድ ኤስፕሬሶ ውስጥ አንድ ላንድ ከሆነ ተጠቃሚ ግን ኤስፕሬሶ ብሰጠው ጎመዘይ ብሎ ነው ጥሎት የሚሄደው አይደለ ካፌን እንዴት እንጠቀማለን ምሳሌ የጀመና ቡና አለ የጀመና ቡና ተፈልቶ ውሃ አለ ጀመና ውስጥ ቡና እናረጋለን አይደለ ያው ስታፌ ማለት ነው ውሃ አለ ውሃው እየፈላ ቡናሽን ወጣ ምትጨምሪው እሱ ልክ አይደለ ለምን ልክ እንዳለው ታቀልሽ ልክ የሚፈለው ውሃ ቡናውን በምትጨምሪበት ሰዓት ላይ ካፌኑን እየወሰደው ነው ስለዚህ መጀመሪያ ምንድነው ያለው መጀመሪያ ውሃው ይፈላል ጀበና ይጣዳል ቡናውን ትጨምሪበትና ውሃውን ከላይ ስታረግበት ነው ሞር የካፌንና የፍሌቨር ጣ እንትኑ የሚመጣ ሚገርም ነው ያው ብዙ ጊዜ ቡና ሳፈላ መጀመሪያ ማንኛውም ሰው ናችሁ ታውቃለሽ አብዛኞቻችን ከዛ ልክ ምንድነው ውሃው ሲፈላ ነው ቡናውን ዱቄቱን የሚጨምረው ካላይ ነው ያሞን ያለበት እሺ ይሮስ ነው እነዚህ ቡናዎች አሁን ምን አለ መሰለህ ይሄ አሁን የጅማ ቡና ነው የታጠበ ነው በጣም በርካታ ሰው የታጠበና ያልታጠበ እንዴት ነው የምንለየው ይሄ የታጠበ አንደኛ እንደዚህ ነጭ ነው እንደምታዩ ከተቆላ ግን ልክ የታጠበው ቡና አየው እንደዚህ ፍርክስ ፍርክስ ይላል እዚህ ጋር እንደምታዩ መሃል መሃሉ ላይ ፍርክስ ፍርክስ ይላል ለመለየት ለአድማጮች ለመለየት በደንብ እንዲረዳችሁ ስለፈለኩ ነው እንደዚህ ያልኩት እንጂ አዎ ያኛው ግን ሙሉ ድፍን ነው የሚሆነው አሁን ይሄ ላይት ቡና አሁን ግን በጣም ተቆልቷል በቃ ይሄ ተቆልቷል ማለት ነው በእኛ ቤት ውስጥ ምናም ሲቆላ ብዙ ጊዜ ከዚህ ተቆር ያለ ነገር ተቆር ወዝ ያለው አሁን ይሄ እንደውም አልመሰለም ተብሎ ነው የሚመለሰው ያ ማለት ልክ ቡናውን ስናሳረረው አሮማ የሚባል አለ ቡና የቡና አሮማ ወይም ደግሞ ይሄ ማዛው ማለት ነው ጥሩ ማዛ እንዲኖረው ግዴታ ምንድነው መደረግ ያለበት ቡናው ይሄ ቅባቱ እስከሚወጣ ድረስ ጋር ያሳረረ በነገራችን የሆነ ነገር ያደረሰ ይሄ ነው ቅባት እየወጣው የሆነ ነገር ያደረሰ ይሄ ነው አይደል ቡናውም ልክ እንደዛ ነው በቃ ሌላ ልዩነት የላቸውም በነገራችን ቡናን ስሰራ በጣም ወተት ሴንሲቲቭ ነው ይባላል የሆነ ነገር ከገባበት ቶሎ የመበከል እድሉ በጣም ሰፊ ቡናም ላይክ እንደዛ እዛ ጋር ከምንሰራበት ነገር ጀምሮ ማሽኑ ላይ ከምንሰራው ነገር ጀምሮ ያንዳንዱ ነገር ስንመለከት በጣም ሴንሲቲቭ ነው የሚሆነው በጣም ቀላል አድርገነው በሲምፕል ላንች ደሞዝተኛ ነበርሽ እስከዛሬ ድረስ ነጋዴ አይደለሽ ስለዚህ ከደሞዝተነስተሽ ለመፍት ግዴታ በትንሽ በጣም ሲምፕል ሆና ጠባብ ቤት ኮፊ ሃውስ የምትባለው አለ በጣም ጠባብ ለማድረግ አንድ ለጥብለት በቀላሉ ከተሰራ ነው በጣም በቀላሉ ካልኩሽ ነው ከዛ ውጪ ግን ዲቴል እንደው በደንብ ወደ እንትን እንዲሄድ ማሽን አዲስ ማሽን ከተገዛን ከ680000 ጀምሮ ነው ማሽን ያለው ቆንጆ ማሽን ከተባለ ማለት ነው 680000 ለማሽኑ ብቻ ካወጣ የቤት ክራይ በወር ከ70-100 የ6 ወር ወይም ደግሞ የ10 ወር ስትከፊ ከዛ ኢንተሪየር ዲዛይን አለ የላይቶች መሰል ነገሮች አሉ ከዛ ደግሞ የ ፈርኒቸር አለ ፈርኒቸራውን ለበጣም በቃ መለስተኛ ለሚባሉት ከ200000 በታች የለም ለምን ኮፊ ሃውስ በራሱ በጣም ያማረ በጣም የሚያምር ሰዎችን አትራክት የሚያደርግ በደንብ ቪው ላይ ከጎን ከጎን ባውን ሄቤት እንደምታዩ ዙሪያውን መስተዋት ነው ላይክ እንደዚህ አይነት የሚታይ ሰዎችን በደንብ የሚስብ አይነት ቤት መሆን አለበት ስለዚህ እንደዚህ አይነት ቦታዎች ላይ ደግሞ ቀድም ያልኩሽ ላይ ሃይ ሎኬሽን ላይ ለመክፈት ኪራዩ ከ70-100000 ሊደርስ ይችላል ያን በ10 ወር ስትመጪ ምሳሌ 700000 ልትከፊ ትችያለሽ ያስሮር ስትከፊ ማለት ነው የማሽን ደሞ ተብሎ ቢያዝ የሆነ በጀት መኖር አለበት እስከሚለም በነገራችን ላይ ዘለይ በጣም ብዙ የተሸወደበት ያለ እንትን ነገር ስለሆነ ባነሳለ ደስ ይለኛል በጣም ብዙዎች ኮፊ ሾፕ ይከፍታሉ እኔ ያው እንደምታውቀው ሙሌ ባሪስቶ የሚል የቲክቶክ አካውንት አለኝ እዛ ላይ በጣም ብዙ ያቀኛል ይደውላሉ ኮፊ ሃውስ ለምክፈል የነበረ ሙሌ ምን ይሻላል ተቀጣሪ ነኝ እንደዚህ ስራ ነው መሰራው ይለዋል አው ችግር የለም መፈት ይችላልላችሁ ትላለህ ያለህን ነገር ነገር ግን ስንት ብር ካፒታል ይፈጃል አይደል የሚሉት ያለቻቸው 600000 ብር ወይም ደግሞ 1 ሚሊዮን ብር ሙሉ ኢንቨስት ያደርጓታል ኮፊ ሾፕ አለ ማለት ነው ያ ኢንቨስት ስታደርግበት አንድ ኮፊ ሃውስ ፕሮፊት ሊጀምር የሚችለው ከ3 ወር በኋላ ነው ግን ከ3 ወር በኋላ ፕሮፊት ሊጀምር የሚችለው ሚዲየም እና ሎ ሎኬሽን ላይ ከሆነ ነው ሃይ ሎኬሽን ላይ ማለት ዛሬ ከፍተው ነገ ጧት በደንብ ሰው ይመጣልሃል ሃይ ሎኬሽን ከሆነ የሰው ፍሰት ካለው በደንብ
ስለዚህ ሃይ ሎኬሽን ላይ ሆኖም ቢሆን አንድ ነገሮችን ኤዲት የምታረጋግበት ስራዎችን ብዙ ነገሮችን ኤዲት የምታረጋግበት ታይም ስለሆነ ከሶስት ወር በኋላ በለብት ይዘው ሶስት ወር ላይ አንደኛ የቤት ክራይ መጣባል ስራተኛ ደሞዝ አለ በጣም ብዙ ወጪዎች አሉ በመሃል ላይ ስራ ማስጀመራለ መታስገባው ኢንግሬዲየንት አለ እሱን እሱን ስታደርገው 700 ሺህ ብር ከባንክ ተበድረ ወይ ደግሞ ካበዳሪ ከዘመድ ተበድረ ቢዝነሱን ልጀምረው ሎኬሽን ላይ ከፍተው ሶስተኛ ወር ላይ ቄት ነው መጣው ከሰው ደግሞ መልሶም ካስራ ያሁን ሎኬሽን ላይ የሚከፍቱ ሰዎች ናቸው እዛ ደረጃ ላይ የሚደርሱት ከባንክ ተበድረሽ ያንቺን 500 600 ሺህ ብር አወጣሽ ከቤት 70 መተሽ ኮፊያውሱን ከፍተሽው እስከ 3 ወር ድረስ ሎኬሽን ነው ምንም ሳይል ከ3 ወር በኋላ ገና ሲጀምር የዛኛው ቤት ክሬ ይደርስባል የሰራተኛ አለ ተበድረህ አመተው እጅ ላይ ፓክ አፕ ከለለ ገንዘብ ከለለ ቤት ነው የምታርገው የዛን ታይም ላይ ሽጥልን የሚመጣ ነገር ይመጣል ማለት ስለዚህ ቃሪ ገንዘብ ፓኬጅ ያስፈልጋል ባይዘው ማለት የተቆላ የተቆላ ያቆላል ራሱ ስታወራው ራሱ የሆነ ኬሚስትሪ ነው የነበረው ኬሚስትሪ አሁን ደግሞ የጅማ የበበቃ ያው ኢትዮጵያ ታውቃለህ በጣም በርካታ የሆነ ቡና አውት ነው ያለው መገኛውም ጭምር ነጭ በኢኮኖሚም ደረጃ ደግሞ ማክሮ ኢኮኖሚ ደረጃ ማክሮች ምንዛሬ አንጻር ትልቁ ገቢ የሚገኝበት ነገር በጣም ነገር ነው አሁን በየቦታው ላይ እንደዚህ ስጋባ የየመን ይሁን የአረብ ይሁን የበበቃ ይሁን ለምን አንባራለን አማቾኒ ያልዩነት አለው እና እንደውም ይሄ ካነሳ አይቀር አንዳንድ ቤቶች ላይ ያለቱ ቡና ተብሎ የጅማ ብቻ ቡና ሊሆን ይችላል የአረብ ብቻ ቡና ሊሆን ይችላል አሎ ልዩነታቸው የሚለይበት አለ ግን ማህበረሰቡ ገና ቡና መጠጣቴ ራሱን አብዲስ ማድረግ አለበት እንዴት ያን ነገር ለማወቅ ለምን መሰለ የጅማ ቡና ዛሬ ጠጣታ ነገ ጧት ሄደ የሊሙ ቢቀርብለ ላጣቀው ይችላል ምሳሌ የሲዳሞ ቢቀርብለ የሲዳሞ ካልተሳሳት የሲዳሞ ቡና ስፓይሲ ነገር ነው ይባላል ያ የጅማ ቡና ቀደም እንዳልኩሽ የርጋ ጨፌ እንደዚህ አይነት ቡናዎችን ዛሬ ጠጥሻቸው ነገ ስታቀያቸው ምንድነው ቀደም ያልኩ ሮስቲንግ ሲስተሙ ላይ በደንብ መሰራት አለበት አሁን እየተነቃቀው ነው በነገር ከቆየ ወደረስ እየተመለስ ነው ከቡናው በላይ የኔ ንግግር አምሮሽ ውስጥ ገባ መሰለኝ አይናማይነካ በጀት በጀት ስለዚህ የያገሩ ቡና የሚያቀርቡ ቤቶች ብዙ ቤቶችን እኔም ያው ባሬስተው ሙሌ ባሬስተው ስለሆነ ብዙ ቤቶች ላይ ይገባሉ አለ የጀማ አለን ይሏል ዛሬ የለቱ ስፔሻል የጉጂ ነው ይሏል የለቱ ስፔሻል ብዙ ጥያቄ አለኝ እኔ ራሴ እንደ ባሬስታ ብዙ ጥያቄ አለኝ አንድ ምሳሌ የሊሙ ቡና ኤክስፖርት በጣም ይበዛዋል ለኤክስፖርት የሚወጣ ይበዛዋል የሊሙ ቡና ራሱ የሊሙ ቡና ወጥቶ እዛ ካፌዎች ላይ ይቆላል ይሄ እኔ ጥያቄ ነው እንዛ እንግዲህ እንደዛ ብለ ጀመሩት ለቢዝነስ ጀመሩት ሊሆን ይችላል ምናምን እሱን አላቀ ነገር ግን የጅማን ቡና እንደኔ ሳይሆን ከኔ በላይ ደግሞ ስለቡና የሚያቁ ካፐርም ለሮስት ላይ የሚሰሩ በጣም በጣም ተላልቅ ቡና ጠጮች አሉ። እነዚህ ቡና ጠጮች ሄደው ቡናውን ቴስት ሲያደርጉት የሮስቲንግ ታይፑ የዛን ነገር የፍሌቨር ጣም የብሉቤሪ ያልኩን ጣም አሲዳ ይሄ የስፓይሲ ነው ያልኩን ጣም ቡናውን ያቁታል። አንዳንድ ሰው ስለቡና ስትናገር ምን ቡና በቃ ስለቡና ቡና ያፈላህ የሆነ ነገር ምን አይሏል አይደለም ቡና በጣም ሳይንሳዊ ነው አሰራሩ ስለዚህ ሰውም ሊገነዘበውና ዳቆይ ይገባል እኔ ራስኩ ኬሚስትሪ ነው ቡና እንደዛ ነው የቡና አሰራራችን እንደዛ ነው ስለዚህ ኮፊ ሾፖች ሰዎች ኮፊ ሾፕ ሲከፍቱ ቅድም ያልኳችሁ ነገር መተግበር አለባቸው ወጥ የሆነ ቡና መያዝ አለባቸው ይሄ የጅማ የጉጂ ጀምራናል የሚለው ለኔ ያስቀደኝ ስለጠየቀኝ ማለት ለምን እንደማያስቀደኝ ታቃል እኔ ፍሩት የሆነ ፍሌቨር ወይም ቆንጆ ቡና ዛሬ ጠጥቼ ነገ መዛሬት ቡና መጠጣት ፈልጋለሁ ነገር ግን 10 አይነት ቡናዎችን ዛሶች የሚሸጡልኝ ከሆነ የዛሬ 10 ቀን ነው ዛቤት እጄ የጅማ ቡና ልጠጣ የምችለው ማለት ገብቻል ስለዚህ ይሄም ትንሽ እንደ ቢዝነስ አንጻር ሰዎችን አትራክት ሊያደርግ ሊስብል ብዙ ነገሮች ሊያደርግልኝ ይችላል ግን እንደ ተጠቃሚ ደግሞ ስታዩ ደግሞ ምን ያክል ነው የሚለውን ትንሽ ገበያው እስከምን ይመስላል አሁን ብዙ ቢዝነሶች አሉ አይደል በከተማው ላይ ግን ደግሞ ሞር የቡና ቢዝነስ ገበያው የቡና ቢዝነስ አሁን ላይ ፋሽን ነው በተለይ ደግሞ በእናንተ ወልዳችሁ ስትነሱ በጣም ብዙ ሰው ያለኝ ኮመንት ስለሆነ ነው ያ ምንድነው ማለት በቃ ኮፊ ሾፕ ከለለሽ ኮፊ ሾፕ ከፍቼ ለምን ራሴን ስላልሰራ አይት ነገር ተጀምሮ በተለይ ወልደ ሲነሳ ኮነ ራፍት ነገር ላይ ሎንግ ታይም ስራ ከመፍታት በኋላ ምናምን ወደ ቀጠር ላለ መሄዳ ወደ ቀጠር ላለ መግባት ዞረ እዛው እግዚአብሔር ስለዚህ ያም ስለሆነ የኮፊ ቢዝነሱ አሁን በጣም እየተነቃቃ ነው ሆነ ለምናገር ያገር ውስጥ ፍጆታችን በጣም እየጨመረው አይደለ ድሮ በቃ ካፌ የለማ እዚህ ሄደዛ ማዶ ነው የምትሄደው
በታክሲ ልትሄድ ትችላለህ። ካፌ ተገናኝተህ የምታወራበት ቦታ የለም። ስም መጥቀስ ካለብን እኮ በጣም ብዙ ትንሽ ኮፊ ሾፖችን መጥቀስ እንችላለን። ስለዚህ እነዛን ኮፊ ሾፖች ነው ሩጠህ የምትሄደው እንጂ እንዳሁኑ የኮፊ ቢዝነስ ተጠቃሚውን በዛው ልክ እየተነቃቃ በደንብ ኮፊው ላይ በደንብ ትኩረት እያደረገ የኮፊው ስትሄድ በኮፊ ብቻ አይደለም ውድድር ያለው፣ በኢንቴሪየር ውድድር አለ። የቤቱ ዲዛይኑ በጣም በቃ የውበት ውድድር አለው፣ የሎኬሽን ውድድር አለ። ነገር ግን አከራዮቻችን ደግሞ የቡዝና ቢዝነስ እንድንጀምር የሶስት ወር ኪራይ ቢሰጡን ግን ሌላው በሰማው ነገር ከዚህ ትናለ። አሁን ሃይላንድ ቡና የሚባል አለ፣ በጣም ዋጋቸው ውድ እንደሆነ ኤክስፖርቱ ራሱ ይነሳል። ስፔሻልቲ ቡና ሲባል ሰማለሁ። ምንድን ናቸው እነሱ? እነሱ ያው ደረጃ አንድ ሆነው ለውጭ ሀገር የሚቀርቡ ናቸው። ለሀገር ውስጥ ፍጆታ ላይ ምናልባት በደንብ ኢሴክሱስ በደንብ ጠለቅ ብዬ ያላጠናሁት ነገር ነው። በእርግጥ ግን ለሀገር ውስጥ የሚቀርብ ቡና አለ። ምናልባት ካልተሳሳት ለስን ጊዜ መሰለ ለአንድ ዓመት ያክል ቡናው እንትን ይሆናል፣ ለኤክስፖርት ስታንዳርድ ዝግጁ ይሆናል። ከዛ አንድ ዓመት ላይ ሲደርስ ኤክስፖርት አይደረግም፣ ሪጀክት ተደርጎ ለሀገር ውስጥ ፍጆታ ነው የሚቀርበው ያ ቡና። ሜቢ እዚህ ጋር ግን ሌላ ጥናት ከኢሴክስ ሰዎች ጋር በደንብ መጠየቅ ያለብን ነገር ሊሆን ይችላል። እይታ ያምራል ስትል፣ አሁን ለምሳሌ ጓደኛህን ተቀጣጥረ ቁጭ ብለህ ቡና እየጠጣ ልጠብቅ ትችላለህ አይደለ? ቦታው ሲያምር በደንብ ይስብሃል። አንዳንድ ጊዜ አሁን ከውጭ ራሱ እንድንገባ የሚገፋፋም የቤት ውበት ነው ብዬ አስባለሁ። ቅድም ያልከው የቤት ውበት ምንም ጥያቄ ነው። ለኮፊ ሾፕ ራሱ በጀት ሲይዝ አንደኛው በጀት ያስገቡ ኢንተሪየር በራሱ በቤት ላይ ኢንተሪየር ዋናው ነው። ኖርማል ካፌማ እኮ አለ አለው የራሱ እና ግሬስ አለው። በቃ አሁን ለምሳሌ እንዲህ ቁጭ ብለህ የሚያምር ቦታ ላይ ምናምን ቡና እየጠጣ ስቧል እንደኛ ማለት ነው። መጣ በቃ ድባቡ። አሁን ደግሞ ስታወራኝ ከፍላጎትም እንትን ብዬ በቃ ምን አይነት ነገሮችን ነው ማመቻቸት ያለብኝ? ምን አይነት ነገሮችን ማመቻቸት አለብሽ? በመጀመሪያ ትዕግስተኛ መሆን አለብሽ። አንደኛ እሱ ነው መሆን ያለበት። ለምን የኮፊ ሀውስ ቦታን ለማግኘት ከስድስት ወር በላይ ልትለፊት ትችያለሽ። ሃይ ሎኬሽን ያልኩሽን አሪፉን ቦታ ለማግኘት ማለት ነው። ቦታውን ማግኘት በራሱ አንድ ፈተና ነው። አንደኛ እሱን በጣም ትዕግስት እንትን መሆን አለብሽ። አዎ አሜን። ሁለተኛ ነገር ደግሞ ወደ ኮፊ ሾፕ ስራ ስንገባ ትርፍን በግምት አለማስላት። ምሳሌ ከአንድ ቡና ላይ ይሄ ቤት በጣም ብዙ ቦታ አይታችሁ ከሆነ ሻይ 20 ብር ምን ውሃ እየሸጠ ይባላል። በጣም ኮስታል። እንዴት ነው ጎሽ ጥሩ ነገር አመጣልኝ። እንዴት ነው ማለት ትርፍና ኪሳራ ነው በምሸጣት በእያንዳንዷ ቡና ላይ እንዴት ነው የምታሰላት? በእያንዳንዱ ቡና ላይ እሺ፣ ያው ሂሳብ ልታሰራኝ ነው። አንድ ቡና የሚጨመቀው አንድ ጊዜ ጀበና ውስጥ ማለት ማሽን ላይ አንድ የሚጨመቀው ቡና ከአስር እስከ 20 ግራም ነው። ነገር ግን እኛ ሀገር ያሉ አብዛኞቹ ማሽኖች 17 ግራም ቡና ነው የሚወስዱት። 17 ግራም ቡና ወሰዱ ማለት 1000 ግራም ማለት 1 ኪሎ ግራም 1 ኪሎ ግራምን ለ17 ጊዜ ነው የሚጨምቀው። 17 17 ግራም እያረክ ነው የሚጨምቀው። ስለዚህ 1000 ግራም ሲካፈል ለ17 ካረከው 58.82 ወይም ደግሞ 59 ቡና ይመጣልሃል ማለት 59 ሲል ይጨምቃል ማለት ነው። ነገዳይሽ በቀሩ ነው የሚያሰላ። ስለዚህ ወደ ጋባ ነው 750 ብር አርገሽ ስለዚህ 630 ብር ቡና ብትገዢ ኪሎ ቡና ብትገዢ ለ59 ቡና ስታካፊው ወደ 11 ብር ከ70 ሳንቲም ይመጣል ማለት ነው። ስለዚህ 11 ብር ከ70 ሳንቲም ላይ ምን አድ ታደርጊበታለሽ? ስኳር ስኳር ስንት ያስተናግዳል? እሱ ብቻ ሂሳብ አለው። ከዛ ስኳር ስጨምሪበት 15 ብር ሊመጣ ይችላል። ከዛ ፕላስ ደረሰኝ አለ፣ የመንግስት ግብር ትከፍያለሽ። ያን 15% አድ ታደርጊበታለሽ። ወደ 20% አካባቢ ደግሞ የሰራተኛ ደሞዝ ነው የቤት ክራይ አድ ታደርጊበታለሽ። ስንት መጣ? 23 ብር 24 ብር ይመጣል፣ ለአንድ ቡና የምንጠቀመው ኮስት ማለት ነው። ስለዚህ 35 ብር ምን ይሄ ጀበና ቡና ምናምን ነገር ይባላል። እንዴት 35 ብር ነው ይባላል? ያ ሰው ሊያገኝ የሚችለው 7 ብር 8 ብር ነው ከአንድ ቡና ላይ። ስለዚህ ይሄንን ማስበሽበት ነው። 1 ሚሊዮን ብር ወይ 2 ሚሊዮን ብር አውጥተሽ ኮፊ ሃውስ ከፍቺ ከአንድ ቡና ላይ 10 15 ብር ቡና አትርፌ ነው የምከፍተው ነው እንጂ። እኔ አሁን አንድ የማማከር አገልግሎት ትንሽ ሰጣለሁ። እዛ ማማከር አገልግሎት ውስጥ ሰዎች መጀመሪያ የምጠይቃቸው ጥያቄ ነው፣ ኮፊ ሃውስ ልትከፍቱ ስትፈልጉ ምሳሌ ከአንድ ማኪያቶ አንቺ ስንት ብር ትርፍ ይገኘዋል? እንደው ገምቼ ግን የምትሸጪው 55 ብር ነው 50 ብር ነው አሁን ስላልኩሽ ነው። አሁን ስላልኩሽ ግን በጣም ብዙ ሰው ምን ይሸውዳል መሰለ፣ ከአንድ ማኪያቶ ላይ 60 ብር ሲሸጥ 30 ብር የባለቤቱ ትርፍ ነው ብሎ ነው የሚያስበው። ስለዚህ ያ ሆነ ማለት ትርፍን በግምት አለማስላት ያልኩሽ፣ በግምት ከአንድ ማኪያቶ ላይ 50 ብር 30 ብር ከአንድ ካፌ ላቴ ላይ 20 ብር አገኛለሁ ብለሽ ወደ ስራው ከገባሽ፣ ልክ ስራው ላይ ሲገቢ በቀን ከአንድ ቡና ላይ 20 ብር 10 ብር የምታገኝ ከሆነ በቀን 100 ነገር ብቻ ሸጠሽ ከዋልሽ 1000 ብር ነው ያለሽ።
በቀን 1000 ብር በወር 30000 ብር ነው። ቤቱን የተከራየሽው ግን ስንት ብር ነው? 60000 ብር ነው። ይሄን በግምት ትርፍና ስልተሽ ትገቢበት አይደለም ስራው ላይ። በደም ባጥነተሽ በደም በጥናት ተከትለሽ ምን ያክል ሰው አለ? በጣም ብዙ ሰው ባንክ ባንክ ያለበት አካባቢ ነው ኮፊያውስ መከፈት ይባላል ትክክል አይደለም? በተለይ ደግሞ እቺ ሞካ የምትባለው ቡና የሚሰራባት እሷ ነገር በጣም ሲምፕል ስለሆነች እየፈነዳች ብዙ ሰው ታስቸግረም። ስለዚህ እሷ ላይ በእሷ የተቀሙ ባንኮችም ምናምን ያሉ ስለሆነ ባንክ አካባቢ 10 ባንክ አሉ፣ በዚህ በዚህ ባንኮች አሉ ምናምን ብሎ ኮፊ ሀውስ መክፈት ምሱ ልካለ ባንክ አሰራር። አንቺ ግን ጎበዝ፣ ለምን ቅድሚያ ወደ ማማከር መተሻል? ጥሩ ነገሮች እና ስናነሳ ነበር አይደል? ይሰራል ቡና ነው የምትመስለው በነገራችን ላይ። እንዴት አንቺ ራስ ሮስት ወዴ? በጣም ቆንጆ ቆይታ ነበር ያለው። ቆንጆ ምክርም ሰጠናል። በተለይ ደግሞ እንደኔ ደግሞ የቡና ገበያ ወይ ደግሞ የቡና ቢዝነስ ለሚጀምሩ ሰዎች ጥሩ ምክር ነው። 2 ሚሊዮን ብር አለሽ ማለት ነው። እኔ በሱ በኩል ስለመጣ እሱ ላይ ሰጠኝ ይችላል። አድራሻ ሙሌ ባሬስቶ ቲክቶክ ላይ ሙሌ ባሬስቶ ቢባል አለኝ። ቡና ደግሞ ጥሩ ቡና ለማግኘት ደግሞ መካካ ኮፊ ብለው ይኸው ቀበና መድኃኒዓለም አካባቢ ቢመጡ አሪፍ ቡና ማግኘት ይችላሉ ማለት ነው። እሺ ከዚህ በኋላ አልቀረም። እኔ ነኝ እንደውም ሌላ ጊዜ እንደመጣ አያርቋቢ ደንበኛ ነኝ ያመጣው። እሺ ቴንክ ዩ። እሺ ቴንክ ዩ። እሺ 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 ቴንክ ዩ በጣም እሺ። ያስሉ ሮታ እሺ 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 ቴንክ ዩ። እደውልልሻለሁ። እሺ ሰላም እናመሰግናለን። ተመልሰናል የሀገሬ ቢዝነስ ተከታታዮች። እንግዲህ እንደተከታተላችሁት የቡናን ጉዳይ ሰፋ አድርገን ተመልክተናል። በተለይም በርካቶች ይህንን የጀበና ቡና ቢዝነስ ለመጀመር እቅድ እንዳላችሁ በተለያዩ አማራጮች የምትናገሩት ጉዳይ ነው። ስለዚህ የሚሆን በቂ እውቀት አግኝታችሁበታል ብለን እናስባለን። የዛሬው ሀገሬ ቢዝነስ እዚሁ ጋር ነው የሚጠናቀቀው። ሳምንት የተለያዩ ርዕሰ ጉዳዮችን ይዘን ዳግም እንገናኛለን። እሱባለው ጋሻው ዝግጅቱን እየመራው አብሬያችሁ ቆየሁ። ጤና ይስጥልን።